እሺ ዛሬ ደግሞ ያው ቃል እንደገባሁላችሁ የመጨረሻውን ክፍል ይዤላችሁ መጥቻለሁ። የመጨረሻው ክፍል በጣም የሚገርም ነው ብያችሁ ነበረ። የዛሬውን በጣም እርግጠኛ ሆኜ ነው የምነግራችሁ። በጣም ላሳያችሁ። ዌብሳይቱ ይሄን ይመስላል። ሰርች ከምታደርጉት ዲስክሪፕሽን ላይ አስቀምጥላችኋለሁ፣ ብትገቡ ታገኙታላችሁ። ይሄ ነገር ቴሌግራም ቻናል አላቸው። ፌስቡክ ብትጠቀሙ ከሆነ ፌስቡክ አላቸው። ከሱ ላይ ቲፑ መውሰድ ትችላላችሁ። ግን ዌብሳይቱ ላይ ስገቡ አሪፍ ቮቱንም እያያችሁንም ለእናንተ አሪፍ ነው። የሚለቀው እንደዚህ ነው። ይሄ ነገር እዚህ ጋር እንደምታዩት 70% 93% ይላል እና ይሄ ነገር ከ85% በላይ ከሆነ 100% እርግጠኛ ናቸው። መቼም ሊወጣ አይችልም። እንደምታዩት እዚህ ጋር ማለት ነው። አሁን ለምሳሌ አሁን የጀመሪያ የመደቡት የጓና አለ። ለምሳሌ እዚህ ጋር ጓና ከአትላንታ ማለት ነው። ቦስ ቲም ስኮር በሉት ነው የሚለው እና 53 ቮት አለው። ከ79 በላይ ነው። ከ75 በላይ ከሆነ በጣም አሪፍ ነው። መቼም አይወጣባቸውም። እንደምታዩት እዚህ ጋር ጓና ከአትላንታ ቦስ ቲም ብየው 2-4 ነው የሄደ። አሁን 76ኛው ደቂቃ ላይ ነው። በአካውንት ስለምቆርጥ ነው። ትንሽ ብር ነው አሁን የምንበለው። ከፈለጋችሁ ያው በ10 ብር ነው 193 ብር ያደረኩት። እናንተ አሁን ይሄንን ራሱ በ50 ብር ታደርጉት ይገባል። ወደ 900 ብር ነው ያልፋል። 21 ብር ነው። በጣም ነው የሚሄደው ማለት ነው። እንደገና ደግሞ እዚህ ጋር እንደምታዩት አሁን ለምሳሌ 93% እነዚህ በቃ መቼም አይወጡም። ይሄ አንደኛው ቲም ያሸንፋል፣ ሁለተኛው ቲም ቦስ ቲም ምናምን አይወጣባቸውም። እነዚህ በጣም የሚገርም ዌብሳይት ነው። እርግጠኛ ነኝ በጣም ነው የምትወዱት። እና የባስኬትም አለ ብዙዎች አሉ። እንደገና ደግሞ ሌላው ደግሞ ደስ የሚለው ፓርት ደግሞ እዚህ ዌብሳይት ላይ ነክታችሁት ለምሳሌ እንዲህ ብነኩት ውስጥ ያለውን ይዩት። አሁን ለምሳሌ ሌላ ሰው ቮት ይሰጣል። ለምሳሌ እናንተ የስ ትላላችሁ። የስ ካላችሁት በኋላ ፖዚቲቭ ስኮር ነው አንድ እኩል ነው እንትኑ ኮሌስ ስኮር አንድ እኩል ይሆናል ተብሎ ነው የተገመተው። ይሄን አይደለም፣ ይሄኛው ግምት ነው። ግን እናንተ የምታዩት እዚህ ጋር ነው ፖዚቲቭ ስኮር ሁለቱም ያስቆጥራሉ የሚለውን ነው። ኦዱን ያሳያችኋል። እንደገና ደግሞ እስካሁን ጨዋታቸውን የሚያሳያችሁ እስካሁን አብዛኛው ቦስቲም ነው እንደምታዩት ማለት ነው። ከእንደዚህ ተነስተው ነው እዚህ ጋር እንደምታዩት ቦስቲሙ ይበልጣል ከቦስቲም ነው ከሆነ ማለት ነው። እንደምታዩት ከማን ጋር ማን እንደሚጫወት ምናምን ዘርዝረው በደንብ ራሱ ነው አስተካክሎ ቁጭ የሚያደርገው። እኔ በዚህ ላይ 3 ዌብሳይቶች አሳይቻችኋለሁ እስካሁን ከዚህ ሁላ ውስጥ የሚገርም ነው። እናንተ ግን የምትመድቡት ሁሉንም አንድ ያደርጋችሁ አይደለም። ከዚህ ውስጥ ሁሉንም ካወጣችሁት ያው በጣም ሪስክ አለው። ለምሳሌ የምታደርጉት ምንድነው? አሁን ለምሳሌ እዚህ ውስጥ ቦስቲም ስኮር አለ 3-4 አለ። ከዚህ ውስጥ 2 ትወስዳላችሁ። እንደገና ደግሞ ባለፈው ያሳያችኋለሁ ስሌቢት የሚባለው ፓርት 2 ላይ ማለት ነው። ይሄ ፓርት 4 የመጨረሻው ክፍል ነው። 100% እርግጠኛ ነኝ ከዚህ ላይ ማለት ነው። ለምሳሌ እዚህ ጋር ጓና ከአትላንታ ፖዚቲቭ ስኮር ነው ኦቨር 2.5 ይላል። ይሄ ምን ማለት ነው? ለምሳሌ ስትመድቡ እዚህ ላይ ስንመድበው ለምሳሌ ፕላስ ብላችሁ እዚህ ጋር እናንተ ከታች ሊኖር ይችላል። አሁን ለምሳሌ ይሄ እዚህኛው ላይ አክቲቭ ቤት ነው። ይሄ እንደምታዩት 2.5 እንደ የስ ይላል። ከ3 ጎል በላይ ገብቶ ፖዚቲቭ ስኮር ያስቆጥራሉ ማለት ነው። እዚህኛው ላይ እሱን ነው ያሳያችሁ ስሌብ ቤት ላይ ማለት ነው። 2.5 እና ፖዚቲቭ ነው ጨዋታቸውም። አሁን ያሉት ደግሞ እንደምታዩት ከነ ፕሩቭ ላሳያችሁ ብዬ ነው። 2-4 ነው። ከ3 በላይ አልፎ 6 ጎል ነው ገብቷል ማለት ነው። እና ይሄ ነገር ከሁለቱም ጋር እያስኬዳችሁ በደንብ እርግጠኛ ሆኑበት፣ በደንብ ብሉበት። እንደገና ደግሞ በጣም በብዙ ብር የምትሄዱ ከሆነ ጨዋታ አሳንሱ። በትንሽ ብር የምትሄዱ ከሆነ ደግሞ ኦዱን ፐርፌክት አድርጉትና እንትን በሉት። እዚህ ጋር አሁን ደግሞ ላሳያችሁ 2-3 ነው የተገመተው። ይሄ ዌብሳይት የተገመተው 2-3 ገምቶ አሁን ጨዋታው 2-4 ነው። ስኮራቸው ራሱ እንትናቸው ትንሽ ልዩነታቸው ነው። ይሄ ለምሳሌ 1 ጎል ነው የጨመረው። 1 ጎል ባያገባ ኖሮ ይሄኛው ለዛው ፔናልቲ ነው የገባው። ፔናልቲ ባያገባ ኖሮ እንትኑ ኮሬስኮሩ ልክ ነው። ኮሬስኮሩ ደግሞ 2-3 ብትሉት ኖሮ በአንዱ ጨዋታ ራሱ በ100 ብር ትሄዱት ነበር። እና ይሄ የመጨረሻው ክፍል ነው። እርግጠኛ ነኝ ትወዱታላችሁ። እንደገና በጣም ያገኘው ነው በዚህ ነገር። አመሰግናለሁ። እንደገና አንድ ነገር በዚሁ ልንገራችሁ። አዲስ የመጣው የኢትዮን ሳይኒን ካረጋችሁ 15 ብር ይሰጣችኋል። እሱ እውነት ነው። ምንም ቪዲዮ መስራት አያስፈልግም። እነሱ በዚሁ ልንገራችሁ ብዬ ነው። ከፈለጋችሁ እንድሰራላችሁ ከፈለጋችሁ ንገሩኝ። ግን ሳይኒን መታወቂያ ብቻ ነው የምልኩላቸው። ከዛ ሳይኒን ካረጋችሁ 15 ብር ካርድ ይልክላችኋል ማለት ነው።
ሰብስክራይብ ብታደርጉኝ ደስ ይለኛል። አመሰግናለሁ።